سلام تنا استلن يا تكبراتشو يا أراد كيلو ميديا بيت سبوق إنديت ناتشو بيجزيو إنغروتشن يا مت أنا زي استودو ويجيت نادر قالن يا زاريو إنغروتشن يا إثيوبيا ممهرا مهابر بريزيدنت دكتور يوهانس بنتي ناتشو كدكتور يوهانس كار بركاتا وقتنا هاجراوي يا ممهرا نقدامي ملكة تونت بوتشن نانا سالن هبراتشن دوت كيو باك بروت كابزالو دكتور ترتشن أنا كبرو سلامتو كلب ما مسجنالو نما مسجنالو سلا قبضاتش በጣም ጥሩ የመጀመሪያ ጥያቄ ለማድረግ ያህል የዩኒቨርሲቲ መምህራን እና ረዳቶቻቸው አንድ መግለጫ አውጥተው ነበርና ለመገናኛ ብዙሃን ለህዝብ ተወካዮች ምክር ቤትና እንደዚሁም ለትምህርት ሚኒስቴር እንዲደርስ አድርገው ነበርና የጥቅማ ጥቅም ሁኔታዎችን እንደዚሁም ደግሞ ከደሞዝ ጋር የተያዘ ነገር አንስተው ያንን ደብዳቤ አሰራጭተው ነበርና ከሱ ብንጀምር ያ ነገር ተፈታ ወይስ እንዴት ሆነ የሥራ ማቆም አድማም ስለነበረው እሱ ላይ የተወሰነ ነገር ቢያነሱልኝ በጣም ደስ ይለኛል የዩኒቨርሲቲ መምህራን ጥያቄ ቀደም ብሎ የቀረበ ጥያቄ ነው በ2013 ይሄ ሳይንስና ከፍተኛ ትምህርት ሚኒስቴር በሚባል የሚባል ሚኒስትሪ በነበረ ጊዜ የቀረበ ነው እሱን ጥያቄ ዩኒቨርሲቲ መምህራን ተወካዮቻቸው መካከል ተፈራርመው ያመጡት አለ እሱን አድራይተን ለሚመለከተው አካል አቅርበን ነበር ለ ተቆጭ ምክር ቤት ለትምህርት ሚኒስቴር ፕራይም ሚኒስተር ኦፊስ በሲቪል ሰርቪስ አንዳንድ ጥያቄዎች ከታክስ ክፍያ ጋርም የተያያዘ ስለነበረው ለገቢዎች ሚኒስተርም ጭምር ለገንዘብ ሚኒስተር ለሁሉም ለከን ክትትል ሲደረግ ነበረው ከዛ በኋላ የሳይንስና ከፍተኛ ትምህርት ሚኒስተር የሚባለው ቀርቶ ትምህርት ሚኒስተር አንድ ላይ ይተደራጀ ደን እንደገና አሁንም ለትምህርት ሚኒስቴር ያንኑ ተመሳሳይ ሰነድ አቀረብን ማለት ነው ያን መነሻ አድርጎ የተደረጉ ግዝቃሴዎች ነበሩ ለምሳሌ ከሥራ ክብደት ምዘና ጋር ተያይዞ የሥራ መዘርዝር እንዲወጣ በደንብ እንዲለካ እንዲሰራ ተወስኖ ከትምህርት ሚኒስቴር ከኢትዮጵያ ምራም ማህበር ከኢትዮጵያ ዩኒቨርሲቲ ምራም ማህበር ከተወሰኑ ዩኒቨርሲቲዎችም እንደዚሁ ከሲቪል ሰርቪስ ኮሚሽን ባለሙያዎች አንድ ላይ ሆነው መስከረም 2014 ባህርዳር ዩኒቨርሲቲ አስተናግዶ የተሰራ ስራ ነበር እሱ የሥራ መዘርዝሩ ተዘጋጅቶ የሥራ መዘርዝሩ ለሲቪል ሰርቪስ ተልኮ ይለካል እንግዲህ አንድ ሰው ያን ባለሙያ የሥራ መዘርዝር ይዘጋጅና ያ ሥራ መዘርዝር የራሱ ሂደትና አሰራር አለው በሲቪል ሰርቪስ ባለሙያዎች ነው የሚለካው ያ ተለክቶ ደረጃ ወጥቷል ማለት ነው ያ ደረጃ ከወጣ በኋላ ከሐምሌ 2014 ጀምሮ ሥራ ላይ እንዲውል በሲቪል ሰርቪስ ከሲቪል ሰርቪስ ኮሚሽን ለትምህርት ሚኒስቴርና ለዩኒቨርሲቲዎች በቀጥታ ተልኳል ያ አንድ ደረጃ አሻሽሏል ማለት ነው አንድ ደረጃ አሻሽሏል ኮርስ ምራን ወዘላይ እርካታ የላቸውም ግን ቢያንስ ቢያንስ ከነበረበት አንድ ደረጃ ተሻሽሏል ስለዚህ እውቅና ሰጣችሁታል ለመግለጫቸው ሹር ሹር ያ ቀደም ብሎም እኛም ያንን ያገኘነውን የተሻሻለውን የሥራ ደረጃ በመዋቅራችን በኩል ወደ ዩኒቨርሲቲዎቹ ፍልከናል ማለት ነው ነገር ግን በዛ ደረጃ መሻሻያ ውስጥ የረዳት ምሩቅና የፕሮፌሰር መሻሻያ አልተደረገበትም እሱም መታየት አለበት የሚለውን ቀጥለናል ስራው መታየት አለበት ምክንያቱም ረዳት ምሩቅ 6000 ምናምን በወር ደሞዝ ማኖር አይችልም ቤት መከራየት አይችሉም ራሳቸው መመገብ አይችሉም ቤተሰቦቻቸው ከታመሙ ማሳከም አይችሉም ቤተሰብ አላቸው ልጆች አላቸው 6000 አይመጥንም ስለዚህ በልዩ ሁኔታ በስራ ክብደት መዘናው
ከፍልል እንዳልቻለ ይነግሩናል ባለሙያዎቹ ነገር ግን በልዩ ሁኔታ መታየት አለበት የሚል ክርክር አለን ፕሮፌሰሮቹም እድሜ ልካቸውን በትምህርት ውስጥ ኑረው ቆይተው ራሳቸውን ሰጥተው ሲለፉ ሲጥሩ ኑረው ስራ ክብደት ምዘናው ከፍል አደረገም ወይም የመጨረሻውን ደረጃ ይዟል ብለው የሚከራከሩ ነው የሚከራከሩት በሲቪል ሰርቪሱ ደረጃ ምዘና ስርዓት ደረጃ 22 የመጨረሻው ነው ይሄን የመጨረሻውን ደረጃ ኦሬዲ ይዟል ነው የሚሉት እሱ አንድ ነገር ነው ግን ቁጭ ብሎ መዋያት ከተቻለ መፍትሄ ያለው ብለን አርገው እናደርገው እነዚህ ሁለት ደረጃዎች ብቻ ካልሆነ በስተቀር በሌሎች ደረጃዎች አንድ ደረጃ ተሻሽሏል ይሄ ከምንም ይሻላል ምክንያቱም ትንሽም ይሁን አንድ ለውጥ አለ ግን በዘላቂነት መፍትሄው ሌላ ነው መሆን ያለበት እሱን ሐሳብ ያቀረብን ያለ ነው እንግዲህ የሀገሪቱ ሁኔታ መረጋጋቱ ምናምን ሲፈጠር መፍትሄ ይመጣል ብለን ተስፋ እናደርጋለን አሁንም ፕሬስ ያደረግን ነው ያ አንድ ነው ሁለተኛ ምላሽ ከቀረቡ ጥያቄዎች ምላሽ ተገኘበት የክፍያ የሚባል ነገር አለ የክፍያ ምንድነው ለምሳሌ ፕሮፌሰሮች ወይም ሌላቱም ደረጃ ያላቸው የሁለተኛ ዲግሪ የሶስተኛ ዲግሪ መመረቂያ ጽሑፍ ሲያማክሩ በትርፍ ጊዜያቸው የሚያስተምሩትን ክፍያን መለከት ሶ የክፍያ መጠን መሻሻያ እሱ አንዱ ጥያቄ ነበርና አይ ቲንክ እሱ ሁለት የተለያየ መመሪያ ነው የነበረው ያ ሁለት የተለያየ መመሪያ አንድ ላይ እንዲሆንና በተዘባራቀ ሁኔታ ነበር በዩኒቨርሲቲዎች የተገበረ ነበረው በተመሳሳይነት የተገበረ ያልነበረ በተመሳሳይነት የተገበረ አለበት በሁሉም ዩኒቨርሲቲ እና ሁለት የተለያየ መመሪያም አስቸግሯልና እሱ አንድ ላይ መጥቶ በገንዘብ ሚኒስትሩ ራሱ ተፈርሞ በቀጥታ ለዩኒቨርሲቲዎቹ ተልኳል ይሄም ከሐምሌ 2014 ጀምሮ ተግባራዊ ይሆናል ማለት ነው መቼ ይጀምራል ይሄ ሐምሌ 2014 ካለፈው ጀምሮ ስራ ላይ ነው በተመሳሳይነት በሁሉም ዩኒቨርሲቲ ተግባራዊ እንዲደረግ የክፍያ ተመን መመሪያ በሚኒስትሩ ተፈርሞ ለሁሉም ዩኒቨርሲቲዎች ሄዷል አንድ ይሄ እንግዲህ በርካታ ከቀረቡ ጥያቄዎች ምላሽ ያገኙ እንደሆነ ለማሳየት ነው በዚህ ሁኔታ ላይ ያለ ነው እንግዲህ አቅድም ያነሳው ነገር የመጣው እሱ በዚህ ሁኔታ ምላሽ ለማግኘት መጣር ጉዳት አለው በግለሰቦችም ላይ በትምህርት ስርዓቱም ላይ በዩኒቨርሲቲዎች በተማሪዎችም የመማር መብት ላይ የራስ የሆነ ጫና ጉዳት ስላለው ከሱ ይልቅ እየተወያየን ግፊት ያደረገን ምላሽ እንዲያገኝ መስራት ይሻላል የሚል ሐሳብ ነው ያለን በእኛ በኩል ሶ እንዲህ እየሄደ ነው ለማለት ነው ምናልባት እዚህ የተላከተላከልኝ መግለጫ ውስጥ አንደኛው ቀድም እንዳሉት ከኢኮኖሚው ጋር መሄድ አለበት ምናምን ብለውኛል አይደለም ሀገሪቱ አቅም ጋር ነገር ግን ተልኮ በነበረው ለመገናኛ ብዙሃን ለፓርላማ አባላትና ለትምህርት ሚኒስቴር አማራሮች ተልኮ በነበረው ደብዳቤ ላይ ማን ይላከው እነዚህ የዩኒቨርሲቲ መምህራንና ቴክኒካል ረዳቶቻቸው ያቋም መግለጫ ሚል አውጥተው ነበር ምናልባት ደብዳቤውን አይተውታል ብዬ ተስፋ አደርጋለሁ አይ ነው አው እሱኛው ደብዳቤ ላይ የገንዘብ ችግር ያን ያህል ችግር እንዳልሆነ ጠቅላይ ሚኒስትሩ ጭምር በፓርላማ በ500 በ600 ቢሊዮን ብር ቤተ መንግስት ሊገነቡ ነው ፓርኮች እየተገነቡ ነው ከፍተኛ የልማት ስራዎች እየተሰሩ ባለበት ሁኔታ ኢትዮጵያ የገንዘብ ችግር አለባት ይባላል ወይ እኛስ የትምህርት ጥራት የጀርባ አጥንት አይደለንም ወይ ሚል ሐሳብም ሰንዝረዋልና ከገንዘቡ ጋር ብቻ የሚያያዝ ነገር ወይ ነው ወይ ለማለት ነው ይሄ እነሱ ነው ይሄን ጽፎ ሲያመጡ እኔ አብሬ ቁጭ ብዬ አልጻፍኩም ነባራዊ ሁኔታውን ለመግለጽ አዎ ትክክል ነው ማለት አሁን የተጻፉ ነገሮች የምጻፉ ነገሮች ሁሉ ፎር ግራንትድ ትክክል ናቸው ብሎ ለመውሰድ ያስቸግራል የነሱ ሐሳብ እንደተጠበቀ ሆኖ ማለት ነው ይሄ ራሳቸው ነው እኛ የገንዘብ ችግር አለ የለም እኔም የገንዘብ ችግር አለብኝ ብሎ የሚመልሰው አካል የራሱ ነው እሱ መልስስት እኔ መንግስት የገንዘብ ችግር የለውም ብዬ መናገር አልችልም መንግስት ስላልሆንኩ ማለት ነው እነሱ ደግሞ ሐሳባቸው ነው በትክክል ይሄ መረጃ በመንግስት ኦፊሻሊ እኔ በዚህና ቢሊየን ብር የተመንግስት የገነባው ነው ብሎ ገልጾ ከሆነ ያልሰማው ማለት ፓርላማ ላይ ያልሰማው ያልሰማው ይምሰማለው እንደማንኛውም ሰው
تكلم سلامي ناتشو بس توكاش مكربيت يتناجروت لما نيوم وانا ويجي تاچن غدا يسوس لالهونه يا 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 أوتوت يا قام مغلج عليهن براتمتو بامسمتو بسدسمتو بليمبر بيتامنجست متكن باجر لممهران لزوم يا يا يوميا وتشولو ناتن نبات لهونو ممهر نا ممهرت دموز ما شاشال تك ما تك مستات كتاكسنس أمارك يمسح سلوت النجاروش ما درج نديت لياك تاتي شلال لميل تياك يعني الصوت أو هي تياك إيه نسوي أنا صوت إنيام تياك ألان كون إنيام يتياك نانو إنيا بيتمانجستي هون للا إلمات مانجرس راي هون للا بروجكتي هون إنيا يمن لو يمن مرانو تياك إيه من لاش ما جينا تعلب بطنو مانجستي هن كشالة إنيا ولا منك طوال يا يلانك قرنو إنيا من لو تمرت كوني وساني لزياجر ممران دمو يتمرت وأنا مثلاً في اللي في التواجد وشكونه لا مدنى بالو لا تمكث يعلو إنك أمس يبت أتاسنا عبت كهلا تتشاجر ما جمر أي إنفست مارج على بات ما مر اللهينو بتكمل كم تشوم ميهون نسمة ما زجاجة تميهون متشوس رأنا تما بفطر ميهون لا تمرت بلوم لا ممران كنما ما تسات أجر يتم أتدرس يأجر أشين تما كرو ترندي مسؤول زيهم مني ذاكره بتمرت لاي بعد الرجنو ممرانم بدقفنو بابك أنا ومتن يملك كاسلهونة كشجر كدهنت كم تفاجف كم جدادل كم تفافات كدهنت لنوات أكهونة تمرت لاي لكن ما تقولت ماني هذا اللي بدل لنا من الناس من الوقت يزيه ممرانن تكماتكم كماسك برازار ياو ينفرسيو تلا بيشاتا كورنجي ديلو تشمت ياكي وتشالو أشونا يهنيا ولا ما نساتي هل عهون عندي ينفرسي ممهر ويمدك ما عندي مثلاً عدو ممهر أستمرو بس مرة أو تمارو وبنك كترال وإنشروانسي كترال ده مزوم تكماتكم تكماتكم يبل توال يا تماري مالت ربع فريش كراجويت هونم يا جنيو جنزل يا ممهر من على بات لرجم كذي يا كابته ولمج يزو ما يا جنيو ده مزار اللهم نا إيهنيا ونجر لتمرت لإدوكيشن مسات أم فاليو أحسن نسوم وعي يمشي رشانا زلاكي مفتي متلوت النانتة من جنو النجم من لو يا زيكوش تمرت قدي زيكوش نمي أباك أتاكو أبنو أهوني متلاتشون تاكو أمات يسو هاي لمي مقبو تمرتنو إنشورانس بلو تيلي بلو بانك بلو يتم بوتا بلو لمنقست أمرار ماشينريوش بومولو يسو هاي لمي مقبو تمرتنو تمرتم بتمرتوست يالو تم سووش بزن هل درجات كرت مجانية تلباتشو سوسيون من لوتو بزاد درجة كالتا ي من فلقون لغات لنا لغات عن نجلن كان يقر يالا في عيونا منو هي سببال اكسبشنال يهونو بتلا يهون يتا متا يوم يهوش انا روم مالا تارن نگر گند اگمو يوم يهوش هلو كنچو منچ تمرت كونه أدقوا بيمبالو أغروش يمساتوتن ياهل تكرت نعم ماغر لما دك زلانة تكرت مارك يالا باتي هيدا مو هلو أكفنا ميونو بممران نورو لاي تشالي سووشين ودى سكتر بما متات بدن بما سلطان بما بكات مچو يسرهون يتا كوابي بمفتر يتمرت بيتوشين قبعات بمي قبع بما موالات هونكو الوستي بيتشار اللهم تقالا تمرت بيتهيد تمرت في توجو كدر جابة تاچنا تجو نزي نزي من أنا تراتي على تمرت سات على كدم دانا ساهو من نسوا يمر كام استراتش غروش عن دان دوجو يجنزب نزب راك إيه لا تجو مالت جنزب مولو ما يفلقو كمر كام استرات غار متايو مفتي ميا غنيو نزان نغروش لايت براثارغو من لاشي ستو مهد كالتا چالة زيهونهم من نكشكر كرو مالتنا سلزي كلمات تكلت ما جيت كلبت تمرت النام مر مران إنه بيجينا ما منو بزاد درجة منو من نقفاو بدل سنناجن مدرك سنناجن بس هو تشاتنم بتنو تشات بتنها تو تشاتنم بمن نجني أشوم بدرك أشول أدب كت من نارا كو بزيد درجة نو إرسو يا كيمستري من روك عندهنو ومن رجوا لنا مجمرة دغري يا مجمرة دغري وثليلوش عند سرو ياو PhD من دارلو ثاو كالو بدرجة نبرونه هنا تامي أستاوسو تال
ከዛ በኋላ የመጡትንም ያስተዋውሳሉና ለመምህር ያለው ክብር እንዴት ነው የሚያነጻጽሩት? ያኔ የነበረው ከደግ ጋር ነው። አጋጣሚ ሆኖ የ ሁለተኛ ዲግሪ በትምህርት ጥራት ላይ ነው ሶስተኛ ዲግሪ ያው በትምህርት ፖሊሲና አመራር ላይ ነውና የኢትዮጵያን ትምህርት ታሪክ አጥንቻለሁ። በዛ ደረጃ ለመምህራን የሚሰጠው ሁኔታ አይቻለሁ አጥንቻለሁ። አሁን በስራ አጋጣሚ ደግሞ ቦታውም ላይ ረጅም ጊዜ የቆየው እንደሆነ የሰባ ዓመት ታሪክ የኢትዮጵያ ምራማ ማበር ሰባ ዓመት ታሪክም አጽፈናል። ከኋላ ጀምሮ ያለው በደንብ አለ ሰነዱ። አሁን በድርግ ጊዜ ምን ይባላል መሰለህ፣ ድጎማ የሚባል ነገር ሰምተህ ታውቃለህ? ይሄ በድርግ ጊዜ የሆነ ነው። ድጎማ ማለት ትምህርት ያላጠናቀቁ ወጥተው ትምህርት ውስጥ የሚገቡ ማለት ነው፣ እንዲያስተምሩ የሚደረጉ ማለት ነው። ይሄ በጣም ጉዳት አስከትሏል። ይሄ በደርግ መጨረሻ ዘመናት ያን የነበረው ምራማ ማህበር ይሄ ትክክል አይደለም ብሎ ተከራክሮ እንዲቀር ተደርጓል። ነገር ግን ያልሰለጠኑ መምህራን ኮቴሽን ውስጥ ወደ ትምህርት ስርዓቱ ይገባሉ። ይሄ ጉዳት አስከትሏል። አንድ ሰው ዲግሪ ስለያዘ ዲግሪ ስላለው አስተማሪ አይባልም። የተማረ ሁሉ ሊያስተምር አይችልም። የተማረና የሰለጠነ መሆን አለበት። የተማረ ፊልዱን በደንብ ለደረጃው የሚመጥነውን ትምህርት ደረጃ ያለው ደግሞ የሰለጠነ እንደገና ደግሞ ጎን ለጎን ፔዳጎጂንም የሰለጠነ አብሮ ማለት ነው። የማስተማር ስነ ዘዴው ማለት የማስተማር ስነ ዘዴው አንድ ሰው እውቀት ኖሮት ያንን እውቀት እንዴት እንደሚያስተላልፍ ካላወቀ ያውቃል ማለት አይቻልም። ተማሪ ነው ማለት አይቻልም። በመምህርነት ውስጥ የተማረ ነው የሚባለው በቂ ትምህርት ተቀሰመ፣ ግን ደግሞ ያንን ትምህርት እንዴት እንደሚያስተላልፍ እውቀቱ ያለው ፔዳጎጂውን የሰለጠነ ማለት ነው። ስለዚህ ይሄ ችግር አብሮን ዘልቋል ማለት ነው። በፕላድ የተመረቁ ትሰማለህ መቼም፣ በፕላድ የተመረቁ ግን እንዴት እንደሚያስተምሩ ያላወቁ ትምህርት ስርዓት ውስጥ አሉ። እነዛ አሁን በፖስት ግራጁዌት ዲፕሎማ ኢን ቲቺንግ የሚባለው ፒኤችዲቲ የሚባለው እንዲማሩ የሚደረገው ማለት ነው። እንዴት እንደሚያስተምሩ ሳያውቁ ክላስ ውስጥ ይገባሉ። እንዴት እንደሚያስተምሩ ደግሞ ክረምት እንደሰለጠኑ ይደረጋል። አሁን ፈረሱ ከጋሪው እንደመቅደም ማለት ነው። ምንድነው አንዱ መጀመሪያ መጣት ያለበት ወደ ኋላ ሲቀር ቢያንስ ጎን ለጎን እንዲማሩ እንደሰለጠኑ ቢደረግ ኖሮ ያንን ሰብጀክት ማተሩን ያውቃል ወይም ታውቃለች። ወደ ክላስ ውስጥ ከመግባቱ በፊት ግን እንዴት ነው የሚያስተምረው ማወቅ ነበረበት። ይሄ ማስተማር መማር ማስተማሩን ሙያውን ራሱ ጎድቶታል እና መሻሻሎች አያለሁ። እንዴት ነው የምታየው? ምን መሻሻል አለ ብትለኝ፣ ለምሳሌ የአንደኛ ደረጃ መምህራን የሰርቲፊኬት ማለት ድሮ ማለት ነው። ሰባተኛ ክፍል እንዲመልሱት ግን የኔ ጥያቄ ምንድነው፣ ድሮ ለምሳሌ የኛ ሙሽራ ኩሪኩሪ ወሰዳት አስተማሪ ይባል ነበረ። ይሄ የሚያሳየው ምንድነው ለመምህር የሚሰጠው ፊድባክ፣ ዜጎች አርሶ አደሩም የተማረውም ይሁን ማንኛውም ሶሳይቲ ለአስተማሪዎች፣ ለመምህራን፣ ለቀለም አባቶች የሚሰጠው አስተያየት የነበረው ክብር ትልቅ ነበረና፣ ለምሳሌ እኛ ታች አንደኛ ደረጃ ስንማር የነበረውና ሁለተኛ ደረጃ ስንገባ የነበረው ዩኒቨርሲቲ ስንገባ የነበረው አሁን ተመርቀን ያለው ሁኔታ አንድ አይደለም የሚሉ ሰዎች አሉ። እውነት ነው። ክብሩን በተመለከተ ስለ ክብሩ እንደው ቢያነሱ በተወሰነ መልኩ አነሳለሁ። እሱን አሁን የትምህርት ደረጃውን መሻሻል ለማሳየት ነው የፈለኩት። እንግዲህ ድጎማ ነበረ፣ ድጎማ ቀረ። የቲቲአይ መምህራን ቲቸር ትሬኒንግ ኢንስቲትዩት የሚገቡ የሚባሉ ደግሞ 12ኛ ክፍል ጨርሰው አንድ ዓመት ሰለጥናሉ። ከትምህርት ደረጃ አኳያ ሲታይ የፕሮጀክት 17 የሚባል የሰርቲፊኬት መምህራንን ወደ ዲፕሎማ የማሳደግ የአንደኛ ደረጃ መምህራንን ወደ ዲፕሎማ የማሳደግ ጥረት ነበረ። እሱ እንግዲህ ትምህርት ደረጃ የመሻሻል ማለት ነው። ከ97 እንደዚህ በኋላ ደግሞ ፕሪፓራቶሪ የሚባል ነበር አለ። ከ10ኛ ክፍል በኋላ 11 12 እነሱን የሚያስተምሩ ሁለተኛ ዲግሪ ያላቸው እንዲሆኑ ድሮ ዲግሪ ነበረ። ትንሽ የመሻሻል ነገር ታያለ። አሁን ደግሞ የቅርቡ የሮድማፕ ጥናቱን በምታይበት ጊዜ ሮድማፑ ሪኮመንድ ያደረገው ምንድን ነው?
يعني درجة ممران يمجمرة دغري بنوراتشو preparatory كارتو هون دمو كذا تيس كاسرار تولتني درجة نو يولتني درجة ممران يمتيم درجة نو ماستر سنجون progression ثا عليه مارن نعرفين هون كدم يانا ساو انتليش كوري كوري I think هي زفن نتزفن وبس على سلاسة جزء مسلين بدر جزء مسلين بدر قارلب يعني اس كذا درس يبال نبرة يممران كبر انتليش كوري كوري يعني من دونه مسألة تبي أوز يعلو تثبتي بتوتشم كتر مايت كتر لبسو كربات هربو منام نزي بنا ترى كلا ممهر نت كبرو هون ممهر عندما جم مرة جزينا بتأمل كده سوتش بتمارو جزء يعلو عينات كبرنا مو ويس على اللي عمله يكرر كرال ممهر نت جن هون بيهم كبرنا بيجون ما سبونه مجناتهم ك ك حيوانو ده سمار نت كارمي يازالي سي درو نحن استماري ممهر ممروي ممهر من دونه ينهاها دزي على دلل يا همانة استماري وشيء من دم ممهر نم تايوت كبر كذا قرن مجازو يا همانة هون بمس بكرسان مس عرفتم ممهر اندزا نو جنون ينتو يا دمو يراسو يهونه كبر علوم علمو يا عينة تي thinking أهونه ماركر أنا أقول لهم ناجر أهونم بيهون ولا قبيو ليانسي كلا نامن أهونم بيهون استمارك وسنجنو كبرنا استمارك نت نيدا زانو ما منو نيدا سلنجا استمارك نت كورالو دسلنجا كنياتهم استمارك نت عند ماك أونسو استمره قدم ماك أون أهون دم واهو كوسك جن كذا بلاي كبر مياسات مغايلة يكفيها كركر الله يزاق زي نبرو أنتليش كل كري أجب بياش تواري يمي بالو عندنا كترم تنشنو يعني نهل لو رد استدار يبال لأن يرد استدار يدموز كاستمر يدموز عن سال منام يمي بالو عن دموز بكاش تلا أي سектор تلا أي استمارو تنتته يتمرد واحد بيتلا في دموز سنتنو يا هس كل استمر يدموز سنتنو بطل دمو يليه ليلانو ميونو አሁን ያን የተላዩ ተቀማጥሞች ኖራቸው እንደሆነ እንጂ የቢሮ ላፊ ደሞዝ አይ ቲንክ ወደ ሃይ ስኩል ብትሄድ ደሞዙ ቀላል አይደለም ወነቱን ለማናገር ግን ደግሞ ሌሎች የማበረታቻ ስልቶች ያስፈልጉታል አስተማሪነት ለአስተማሪ ማለት ነው በዛ የተወሳሰበ ነገር ነው ስለዚህ ክብሩ አሁንም አለ ነው እኔ ክብሩ አለ መኖር አለበት አስተማሪ ማታከብ ደስ ይገመግሙት ግን አሁን አሁን ከዛ ጋር ነው የሚያዘው ምንድነው መሰለህ ከሚከፈለው ክፍያ ጋር ተያይዞ ያ አይነት አለ ብሎ ደፍሮ ነው መናገር ያስቸግራል በንድፈ ሐሳብ ደረጃ የአስተማሪ ክብር አስተማሪ አሁንም ወሳኝ ነው አሁን ለምሳሌ አስተማሪ ወሳኝ ካልሆነ ያ ሁሉ ወላጅ ለምንድነው ልጁን ወደ ትምህርት ቤት የሚልከው አንተ የምትወደው የልጅ ነገር ማለት የሚያሳደገውም ይሁን የወለድክም ይሁን ልጅ ተወዳለ ያንተም ባይሆን ልጆችን ተወዳቸዋል እናቱም ደስ ይላል ልጆች በእውነት ወላጆች የሚወዳቸው ልጆች የሚልኩት የት ነው ትምህርት ቤት ነው የሚወዱት ሰው ጋር ነው የሚልኩት ማትወደው ሰው ጋር አትልክም የክፍያ ክርክር አለ ያስተማረ ክፍያ ገና ነው መታየት አለበት ከሌሎች አገሮች አቋያ በመታየበት ጊዜ ስለዚህ አስተማሪ ሌሎችን አስተምሮ ሄዶ እነሱ ደግሞ ከሱ በላይ ክፍያ ሲያገኙ አይቀናም ግን ደግሞ ይፈልጋል ይገባዋል እኔ እንዴት ለመኖር ቢያንስ በዚህ ከተኛው ለመኖር የሚበቃ ክፍያ ይገባዋል ያን ደግሞ ቁጭ ብሎ ተዋይቶ ሐላፊዎች ትኩረት ሰጥተው ወጥተው መጣት አለባቸውና ያስተማረ ክብር የለም ቢያልናገር አለ ግንአትም አሁንም ቢሆን የኛ ማህበረሰብ ለትምርት የሚሰጠው ትኩረት እንደውም የተማረ ሰው መግደል የለበትም እንጂ የተማረ ሰው ይግደልልኝ ይባላል አሁንም ቢሆን የተማረ በሚገባ የተማረ ብቻ ዝም ብሎ ለብለብም አይደለም ችግር መፍታት የሚችል መፍቴ ማምጣት የሚችል ሰው ነው የሚያስፈልገው የተማረ ሲባልና
يعني كبر لنا نسبت هاي الجبان استمر كبر مرة على البيت يا هون من دونه يانا الثانية لنا وسكون كلا سلام مهران تكماتك أم سلا دموزة أشوف سلا كبر أشوف سلا استوى أشوفه نونا رسوم مجابزين مياه كمان إن يوم مهر عند تياكي عند تياكي لا تفعل قال الزيجا يا تياكي من دونه يا مهران تكماتك أم دموزة أشوف كبر أشوف أتاك على ميت أيق أشوف تياكي وش بمني هالجزيل فتوي تلالو ماسك ما تشلا أهون سبتم شغالين ترند نوم بنقرأ هون إنيان ليمت بنقرأ تياك إيش تلوم إلا شيء عنيو إذا قمت إنيانو لم سالي يوم رابط إياك إلانسا يوم را يوم رابط إياك إني سالي ولدنا ومرا ما برسي أنا سين ببرو يهن كيدنا ما يعنيهود يسوامت ومرا ما بر تارك تزفار أسرائيل دي متوهم سمنت من منا نيجي من رابط إياكي عند النبرة كسنة لكن تنا كذا بوا لأسرائيل إن سلسة عند أسرائيل دي متوهم سمنا نمست دمو بتأم فترة نسي متى أود زي لا كقربوت لا مجلس كقربوت كاتا إياكي وجوست عنده يي من رابط جنباتا كريمي على ممران السبت عملت إياكي هنا برا أي كريمي ما يتأجلم ده ما نيجام زيغا عندما نيجام توبياوي نو مستناقدو ممر اون ستاي هينن ميدو نو سمنا ورك مبارا لا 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 اون ستاي واي لمن لمنل يتلي يبالال بزو سو ليقبلو ميتشي عينت ملاشي مسلا غن تككل ادل سو ملسا لا غنيم مالو تياغو كو قرب قويتو اندغنا 2001 عام تمرت ايتوبيا امرا ما بر 60 عام كانت مدلك تبرو دمو اوفيشال تياكي اندزيو قرب አጋጣሚ ያለው ነው እንግዲህ ዛግዜ 2001 ማለት ነው ይሄ በቴሌቪዥን በሬዲዮ በቀጣ ስርጭት የነበረበት ጥያቄ ነው መንራበት ጥያቄ ኦኬ ተቀበለ አሁን መንግስት ከተቀበለ በኋላ ወደ መሬት ለማውረድ 7 አመት ነው የፈጀው ወጪ 2008 ነው በፌደራል ደረጃ ተቀባይነት ያገኘው ከዛ በኋላ ነው ወደ ክልል ሄዶ ክልሎች እንደተጨባጭ ሁኔታቸው ደግሞ የራሳቸው እንደም በያወጡ መመሪያ ያወጡ ስራ ላይ እንዲያውሉ ተባለ ግዲዮ ሰደን ግዚዮ ሰድ መልሳለው መልሰጣለውም ብሎ እንኳን ብሎ ካመነበት በኋላ እንኳን መንግስ አባታም ነው የፈጀበት ያሁን መምራማ አፈሩ ጥያቄ ስላላቀረበ ነው አትልምጭም አዎ እዚህ ጋር ግን የመንግስትም ላይ ቢሆን ለምሳሌ መንግስት ለተሽዋኖቹ ብዙ ጊዜ ለከፍተኛ ተሽዋኖቹ ብቻ ሳይሆን በመካከለኛ መራር ደረጃ ላሉት ጭምር የደሞዝ የጥቅማ ጥቅም የመኪና የቤት የመሳሰሉትን ሁሉ በግልባጭ ደብዳቤዎች የሚያስፈጽመው ባስቸኳይ ነው ለምሳሌ ባንድ ወቅት የመንግስት ተሽዋኖች ቤት አጡ ተብሎ በጣም ከፍተኛ መነጋገሪያ ሆኖ ወዳው ነው ቤት የተገኘው መንግስት ለፖለቲካ ሹመኞቹ ለተሽዋኖቹ በዚህ ደረጃ ፈጣን የሆነ ምላሽ ሲሰጥ ለመምህራን ለምን ፈጣን ምላሽ ሊሰጥ አልቻለም እናላ ችግሩን ካወቃችሁት አይ ይሄን እነሱ ናቸው የሚያውቁት እንጂ እነሱን ብትጠይቀልኝ ይሻላል ያው የዚህ ሀገር ነዋሪ ስለሆኑ እርሶም ሹር ሹር እኔ መንግስት ባለስልጣን አይደለሁም ወይ መንግስት አይደለሁም እኛ ልክ ያኛው ለምን ተደረገ ያለልም እኔ አሁን እሱ ፖለቲከኞቹ በሚጠቅሙት ልክ አልጠቀማችሁትም ነው አሁን እንግዲህ ይሄ እነሱ ልክ እንደዚህ ትኩረት አድርገው እንደሚያረጉ ሁሉ ለዚህኛውም ትኩረት ማድረግ አለበት ለምንድን ነው ያን ያቃታቸው እነሱ ብትጠየቁ መልሰጣለሁ እኛው ዲማንድ የምናደርገው እንደዛ ነው እንደዛው በፈጠን ጥሩ ነው ለምንድን ነው ዘገምተኛ ነው ምልህ እኮ ለዚህ ነው እኮ 7 አመት ፈጀ የመምራን መራቤት ለመፍቀድ ቦታ እንድሰጥ ለመፍቀድ አስገራሚው ነገር መምራን የጠየቁት ኦኬ ብሎ ምላሽ ያገኝ ሌሎች መንግስት ሰራተኞች አብሮ ከመምራን ጋር እንድትናገሩ ተባለ ጥሩ ነው ምንም ችግር የለው ሰው ይሄ ምንድነው የሚሆነው ያወሳስበዋል ማለት ነው ጥያቄውን ሰፋ ያረጋዋል አንደኛ ይሄ ኮሚኒቲ ሰፊ ኮሚኒቲ ነው ይመስለኛል ይሄንን ከኮስቱ ሲገምቱት የመንግስት ተሻሚዎቹ ቁጥራቸው አነስ ያለ ነው እኛ ብዙ ነን እኛ ግን ወድና ለዛንም እኮ ሲስተሙ ፍራአቱን የፈለገና በዛው ልክ ነው ትኩረት ማግኘት ያለበትና አይ ቲንክ ለራሴ ሲሆንና ለሌላ ሰው ቢሆን ሲሆን ይለያይ እንደሆነ አላቅም ዞሮ ዞሮ ግን ጥያቄዎች በፍጥነት ምላሽ ማግኘት አለባቸው ትሬንዱ የሚያሳየን አይፈጥንም ግን መፍጠን አለበት ምክንያቱም ካልፈጠነ ተጽኖ የሚያረጋው በትምርት ላይ ነው ትምርት ጥራቱ ላይ ነው ተጽኖ የሚያረጋውና ትምርት ጥራቱ ጥሩ እንደሆነ ከተፈለገ ምንነሱ ጥያቄዎች ቢያንስ ምክንያቶቹን እንኳን ኦፊሻሊ ይገልጾ አንድ ነገር ማለት ይጠቅማል አንዳንዶቹ ዝም ነው የሚባሉትና እሱ
አጥንግ በስተካከል ጠቃም ነው የሚሆነው ለመምህር የምታደርገው ነገር በግል ለመምህሩ ብለ አይደለም ቅድም እንዳልኩ 30 ሚሊዮን ያ ሁሉ ሚሊዮን የብዙ ሀገራት ህዝብ ቁጥር ድምር የሚሆነውን የማህበረሰብ ክፍል አንድ ሶስተኛ የማህበረሰብ ክፍል ወደ ጎን ተተ የትም አትደርስም የኢትዮጵያ ችግር የትምህርት ችግር ነው በኋላቀነቱ ምንም ሁሉ ነገሩ ተደማመሮ ወደ ትምህርት ቤት ነው የሚሄደው ምንድነው የሚባለው በማህበረሰብ ውስጥ ችግር አለ ከተባለ ማፍቲያውን ከትምህርት ቤት ፈልግ ነው የሚባለው የእንግሊዙ የጠቅላይ ሚኒስትር የሆነ ጊዜ የተናገረው ንግግር ነው ስለዚህ እዚህ ሶሳይቲ ውስጥ ችግር አለ ከተባለ ማፍቲያውን ፈልጉ ሄት ትምህርት ቤት ውስጥ ትምህርት ውስጥ ለማፍቲያውን ስትፈልግ ምንድናቸው ችግሮቹ ማማራን ምን ስለሆነ ዝግጅታቸው ምን ላይ ነው ስልጣናው ምን ይመስላል ብቃታቸው ምን ይመስላል የጎች እንዴት እየተቀረጹ ናቸው የትምህርት ግብአቶች ምንድናቸው እሱ ላይ አተኩረ ካልሰራ ችግሩ ዘላቂ ሆኖ ብሮን ይቆያል ማለት ነውና እሱ ነው ከርሶ ጋር ቃለ ምልልስ እንደማደርግ የገለጽኩላቸው በአምስት ዩኒቨርሲቲ የሚገኙ አንዳንድ መምህራን አናግሬ ነበር ለአለመጥቀስ ልሞክር ዩኒቨርሲቲዎቹ ማለት ነው እነዛ መምህራን ምንድነው ያሉኝ ለምሳሌ በአርባ ምንጭ ዩኒቨርሲቲ የታሰሩ መምህራን ነበሩ ከዚህ ጥያቄውን ከማንሳት ጋር ተያይዞ የሚል ሐሳብ አነሱልኝ ሁለተኛ ዶክተር ዮሐንስ እኛን አላገዙንም ከኛ ጎን ከመሆን ይልቅ ወደ መንግስት ነው የሆኑብን እና በዚህ ቅሬታ አለን የሚል ከአምስት ዩኒቨርሲቲዎችን ለማናገር ሞክሬ ያለሁኝ ምናልባት ቃለ ምልልሱ ከተላለፈ በኋላ ዩኒቨርሲቲዎችን ገልጽልዎታለሁና እርሶ ከመምህራን ጎን አልቆሙላቸውም ወይ ሲታሰሩ ወይም እንደዛ አይነት ችግር ሲገጥማቸው እኛ ስለነሱ ስንጠይቀ ነበር እነሱ ጥያቄውን ሳያቀርቡ ነው ዛሬ አይደለም የኛን ዶክመንት ወደ ኋላ ተመልሶ ማየት ያስፈልጋል ዩኒቨርሲቲ መምህራን ማህበር እንኳን ሳይኖራቸው በ 2006 ዓመተ ምህረት የዩኒቨርሲቲ መምህራን ደሞዝ ጥናት አስጠንተናል እኛ ከአጠቃላይ ትምህርት መምህራን መዋጮ ቆጥበን እነሱ መዋጮ ሳይከፍሉ በዛን ጊዜ ከፍተኛ ብር የሚባል ከፍለን የዩኒቨርሲቲ መምህራን ደሞዝ አስጠንተን 2008 የመምራን አጠቃላይ የአጠቃላይ መምራን ደሞዝ የቲቪ የቴክኒክና ሙያ የዩኒቨርሲቲ መምራን ደሞዝ ጭማሪ ደረጃ መስተካከያ ሲደረግ የነበረው ጥናት የኛ ብቻ ነው ትምህርት ሚኒስቴር እንኳን አልነበረውም ጥናት የኛ ሰነድ ነው የተወሰደው እንዳለ ማለት ነው ሶ 2008 እስከ 2011 በጂኤጂው ደሞዝ ተለውጦ ሲከፈል ከዛ በፊት የነበረው ደሞዝ ጥናት ያጸና የኢትዮጵያ ምራ ማህበር ነው ማለት ነው። ሶ የኢትዮጵያ ምራ ማህበር ነው ያገዛቸው። የኢትዮጵያ ምራ ማህበር እንደ ግለሰብ እኔም አመራር ስለሆንኩኝ እዛ ውስጥ ነኝ። ስለዚህ ታግዟል። እንዲደራጁ ብዙ ጥረት ብዙ ልፋት ከትምህርት ሚኒስቴር ጋር ሆነን ከዩኒቨርሲቲ ማኔጅመንት ጋር ሆነን ጥረት ስናደርግ ነበረው እኛ ነን የኢትዮጵያ ምራ ማህበር ነው። ስለዚህ እኔ ወከልኳቸው እነሱን ነው ስለነሱ ድምጽ ነው ማሰማው በአገር ውስጥም በአለም ላይም በነግራችን ላይ አፍሪካው ከየ ቦርድ አባልኝ አለም መምራ ማህበር ትምርት ጉባኤ ላይ ባለፈው ሐዋሳ ሲደረግ ምናልባት ይሄ ሚዲያ የሚያዩ ሰዎች ምን አይነት ክርክር እንደነበረ ምን አይነት ውይይት እንደነበረ ትንግንግ እንደነበረ እዛ የነበሩት ዩኒቨርሲቲ አመራሮች ያውቁታል ከዛ በኋላ ኦፍ ኮርስ ያ መረጃውን በሂደት ያገኙ ይሆናል ተግባር ከቃል እናገራል እንደዚህ ሆነዋል እንደዚህ ሆነዋል ምናምን ማለት አይጠበቅም ከነ ይሄ ከወጋችን ከባህላችንም ጋር አይሄድም ዞሮ ዞሮ ግን አንዳንድ ጊዜ ደግሞ እኛን አዳምጠው እኛን ተከትለው ካለዱ መሪና ተማሪ አለ አይደል እንዴ እንኳን ሰው ወፎች እንኳን መሪ አላቸው አይተ ከሆነ ምሄዳለ ተከታዮች አሉ። በተቀራኒ አቅጣጫ ይሄዱ አንዱ ወደዚህ አንዱ ወደዚህ ቡድን አንድ ቡድን ውስጥ ከሆኑ ቢያንስ አብረው ነው ፍሎ የሚሄዱት አባባልም አለ ተመሳሳይ ላባ ያላቸው እንትኖች አብረው ይጓዛሉ ይባላል። ያለ መደማመጥ ክፍተት ነበር አሁን ቅድም አነሳው 40 ምንጭ ሌላም ዩኒቨርሲቲ በራሳቸው ጊዜ ተነስተው እኛ እንደዚህ አድርገናል ተነጋግረናል ወስነናል አሉ። የት ነው የወሰኑት? የት ነው የተነጋገሩት? የት መድረክ ላይ? እንዲያነት ሂውጅ የሆኑ ውሳኔዎች ማህበሩ አሰራር አለው ሂደት አለው ቁጭ ብሎ ተዋይቶ በጉባኤ ምናምን እንደዚህ ሄዶ ነውና በዙም ሚቲንግ በስልክ ተነጋግረህ ወስነናል ብለህ እንዲያነት ውሳኔ የለም በማህበራችን አሰራር።
ስለዚህ ያን ያደረጉት ነገር እኛ እናቀውም ብለናል እነት ነው ነገም በአካልም ስንገናኝ መድረክዝ ይፈጠረ የሚለው ነው ጥያቄው ትክክል አይደለም ከሚል አይደለም ጥያቄው ትክክል ነው ኦሬዲ ኦንቦርድ ነው እኛ ይዘን የተንቀሳቀስንበት ነው ብዙ መድረኮች ፈጥረን እየሰራንበት ነው ያንዳንዱን በየቀኑ እንሰራው ስራ አይሰሙም ላውቆ ይችላሉ ስነ ምግባር አይደለም እንዲህ ብለን ወጣን እንዴት ብለን ወጣን እንዲህ ሆነ ወጣ አይባልም እንደዛ ስራ ላይ እንደሆናችሁ መረጃው ይደርሳቸው ይገባል መረጃ አዎ መረጃ በዴይሊ ቤሲስ እንዲህ አይነት መረጃ ግንኙነትም ላይኖርም ይችላል ምን ስራ ስራ ይሄ ብቻ አይደለም በነገራችን ላይ ብዙ በርካታ ስራዎችን እንሰራለን አንዱ ስራችን ነው ይሄ የጥቅማ ጥቅም ጉዳይ ማለት ነው መሸ ነጋ እሱ ላይ ብቻ አይደለም የምትሰራው ነገር ግን እነሱ ጎንነን እኛ እንደው ማዳመጥ አለባቸው የኛው ማዋቀር ከሆነ እኛ ምን ላይሆን የትግል ስል ተከትሎ ነው መሄድ ያለባቸውና በዛ ደረጃ ብረዱ ጥሩ ነው ምንም መጣራጥ የለባቸው መምራ ማህበር የኢትዮጵያ ውስጥ ያለው የትምህርት ሴክተሩ ድምጽ ሆኖ ለመስራት ነው የተቋቋመው በዛ ደረጃ ነው የምሰራው።